መንግስት አዲስ አበባን መልሼ ያለማለሁ በሚል ነዋሪዎችን ከመሀል ከተማ እያስነሳ በከተማዋ ዳርና ዳር ሲያሰፍር መቆየቱ ይታወቃል ከተማዋ ድሃ ያሳየኛለች እስኪመስል ቤቶቹ ፈራርሰው ቦታዎቹ ለባለ ሀብቶች በማስተላለፍ ህንጻ እንዲገነባባቸው ተደርጓል እንደ ደጃች ውቤ አራት ና ጨርቆስ ያሉ አካባቢዎች ደግሞ ያለምንም ግንባታ ባዶ ሆነው እስካሁንም አሉ አስተያየታቸውን ለሸገር የሰጡ ነዋሪዎች የነበረው የከተማ ልማት አሰራር ድሃውን ያገለለ እንደነበር ተናግረዋል የነበራቸውን ማህበራዊ ህይወት እንዳልነበር አድርጎ እንደ ድር እቁብና መሰል ማህበራዊ ተቋማትን እንዲያፈርሱ አስገድዷቸዋል ዝምድናም እንዲፈርስ ምክንያት ሆኗል ብለዋል ይህ ሁሉ አልፎ በአሁኑ ወቅት መንግስት ነዋሪውን እያፈናቀልኩ ልማትን አልሞክርም በማለት ቃል ገብቷል ጠቅላይ ሚኒስትር አብይ አህመድ እንዲሁም የአዲስ አበባ ከተማ ምክትል ከንቲባ ታከለውማ ይህንኑ የመንግስት እቅድ ደጋግመው ተናግረውታል የመንግስት ቃል ኪዳን በነዋሪዎች ላይ ምን አይነት ተስፋ ሳድሮ ይሆን በማለት በከተማዋ ተዘዋውረን ያገኘናቸውን አነጋግረናል ጨርቆስ አካባቢ አግኝተን ያነጋግር ናቸው በአምሳዎቹ የእድሜ ክልል የሚገኙ ግለሰብ ቡልጋሪያ ኤምባሲ አካባቢ የነበራቸው ቤት ከአሁን ቀደም በነበረው የልማት አሰራር ፈርሶ እና ምጣኔ ሀብታዊ ችግር እንዳጋለጣቸው ነግረውናል መንግስት በነዋሪዎች መካከል መግባባት እንዳይኖር ሆነ ብሎ በልማት ስም የተለያየ ቦታ አስፍሯቸዋል ያሉት አስተያየት ሰጪያችን አሁን መንግስት ጥሩ ማቀዱን ጠቅሰው የደረሰባቸውን እንደሚከተለው ተናግረዋል ብቆጣጠር እንዳመጡ ህዝቡ እርስ በርሱ እንዳይነጋገር ከተነጋገረ ችግር ሊመጣ ይችላል ካልተነጋገረበት ደግሞ በነገሩ ላይ የራሱን አስተዳደር በሚያመቸው አይነት መንገድ ለማድረግ ነው ያደረገው ለህብረተሰብ ግን ያሰበው ነገር የለ አንድና አንድ ነው ለምሳሌ እኔ ራሴን ነው ምጠቅስልን ወደ 13 እንሆናለ ተበትነናለ ተክራይተን ነው እኔ ራሴ ተክራይቸ ነው ቤት ማለት ነው የተከፈለን ብር ደግሞ የአያታችን ንብረት ስለሆነ ወራሾቹ ብዙ ስለሆኑ ብሩን ተከፋፈሉት ሲከፋፈሉት እኛ ምዛ የሚሰጠን ቦታ ላይ በምንትን እንሰረዋለን ዝም ብለን መሬቱን አጥረ ነው እርስ በርሳችንም ተጣልተን ፍርድ ቤት አካባቢው በመልሶ ማልማት ተነሺ ነው በሚል ነዋሪዎችን ስጋት ውስጥ ከቶ ቆይቷል በሚባለው ገዳም ሰፈር ያገኘ ነው ወጣት ከዚህ በፊትም መንግስት ብዙ ቃል ሲገባ ተመልክተናል የዛን ያህልም ደግሞ ብዙ ጊዜ ቃሉን ሲያብል አጋጥሞ ይሆናል ብሏል ተወልዶ ያደገው በደጃች እንደሆነ የነገረን ወጣቱ ሰፈሩን ለልማት ይፈርሳል ሲባል ወደ አራት ኪሎ ሊቀየርላቸው እንደሚችል ተስፋ ተሰጥቷቸው እንደነበር ያስታውሳል አሁን የሚከወነው የመልሶ ማልማት ስራ ጠቅላይ ሚኒስትሩ በገቡት ቃል መሰረት የሚሰራ ከሆነ ግን ነዋሪው ከአካባቢው ካለመፈናቀሉን ባለፈ ሌሎችም ፋይዳዎች እንደሚኖሩት ተናግሯል ደጃች በልማት ሲነሱ በለአራት ኪሎም ትገባላችሁ ተብለው ነበር እንደ ወሬ ደረጃ ማለት ነው ወሬ ነው ቃል እንግዲህ ለማት በሰፈራችን ላይ ቢሰራል ይለናል ይለና ሰቡም ስራ ውስጥ የሚሳተፍ ይመስለኝ አሁን እዚሁ ጋር ቢሰራ እዚሁ ጋር በመያው ተሰርቶ እስኪ ያልቅ ድረስ በማፍረሱ በመገንባቱ የሚሰራ ይመስለኛል። ምክንያቱም አዲስ አበባ ህዝብ ኑሮ በሰፈሩ ላይ ተመሰረተ ብዚ ተራ ሚያስከብር አለ መስተንገዱ ቢሰራ አለ ከሰፈሩ ያ ነገር ሲነሳ ሰራውንም በዛው ልክ ያጠዋል ማለት ነው ስራውን ከፈለገ ደግሞ ከቤተሰቡ ጌል ያኛል ብዙዎች ድሃ ነዋሪውን መሰረት ያደረጉ ፊልሞች ሲሰሩ በሚመርጧትና ችምችም ተደርገው የተሰሩ ቤቶች ባሉባት ጭርቆስ ከአንዱ ቤት በራፍ ላይ ቁጭ ብለው ሳምቡሳና ቺፕ ሲጠብሱ አግኝተን ያናገር ናቸው አዛውንት በአዲሱ የከተማ ልማት እቅድ ያላቸውን ተስፋ እንዲህ ነግረውናል በዚህ ጠቅላይ ሚኒስትራትን ባወጣው መብሪያ እኛ አንዳንዱ በጣም ደስ ብሎናል አሁን እኛ ከበፊቱ እዛው ያለችበት ትለማላችሁ አትበታተኑ እዚሁ ተለማላቾ ልጆቻቸውም እስራኤል የሌለው ስራ ይሰጠዋል ወጣቶቹ አሁን ይሄ ሞራን በመስጠቱ በጣም ነው በጉለሌ ክፍለ ከተማ ወረዳ ሶስት አግኝተን ያናገር ነው ግለሰብ የጋራ መኖሪያ ወይም ኮንዶሚኒየም ቢደርሰውም መክፈል ባለመቻሉ እንደ ቀድሞ በቀበሌ ቤት እንደሚኖር ነው ያጫወተን አሁን መንግስት ቃሉን ከጠበቀ የታሰበው ነገር ተስፋ የሚሰጥ ነው ብሏል በጣም በፊት የነበረ ጉዳት ከፍተኛ ጉዳት ነው ከድር ትፈናቀላለ ከማህበራዊ ኑሮ ትፈናቀላለ እ ገርማል ደርሶኛል ኮንዶሚኒየም ቤት ደግሞ ስራ የጉልበት ስራ ነው ምሰራው እዛ ምንሰርቼ ልበላ ነው ቤተሰቦቹ አለን ስለዚ ቅልንጦ ምን ልሰራ ነው አልገባውም አለው እዚ አሁንም ደግሞ ሰርቶ ስገኝ ነው የምናየው በከተማዋ ተዘዋውረን ያነጋገር ናቸው ነዋሪዎች በሙሉ መንግስት ነዋሪዎች ከአካባቢያቸው ሳይፈናቀሉ ከተማዋን አለም አለሁ ማለቱ ልብን የሚያሞቅ መሆኑ አስተያየታቸውን ሰጥተውናል ነገር ግን ሁሉም ተመሳሳይ የሆነ ጥያቄ ያነሳሉ ይኸውም እውን መንግሥት ቃሉን ተግባራዊ ያደርግ ይሁን የሚል ነው